በክረምት በጎ ፍቃድ አገልግሎት ማህበረሰቡን ተጠቃሚ የሚያደርጉ ሰው ተኮር ስራዎች እየተሰሩ መሆኑን በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናገሩ። የበጎ ፍቃድ አገልግሎት ሰብአዊ ተግባር በመሆኑ ከክረምቱ ባሻገር በሌሎችም ጊዜያት ተጠናክሮ ሊቀጥል ይገባልም ተብሏል። በደብረ ብርሃን ከተማ አስተዳደር በክረምት በጎ ፍቃድ እየተሰሩ ያሉ ስራዎች ምልከታ ተደርጎባቸዋል። ስነ ጊዮርጊስ ከበደ። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የተመራ ልዑክ በደብረ ብርሃን ከተማ አስተዳደር በክረምት በጎ ፍቃድ አገልግሎት እየተሰሩ ያሉ ስራዎችን ምልከት አድርጓል። ዶክተር አህመዲን በክረምት በጎ ፍቃድ አገልግሎት ሰው ተኮር የሆኑ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተሰሩ ነው ብለዋል። እንደሚታወቀው በሀገር ደረጃ የበጎ አድራጎት ተግባራት የሰብአዊ አገልግሎቶች በቅርብ ዓመታት ወዲህ ተጠናክረው ቀጥለዋል። በተለይም ደግሞ ሰው ተኮር የሆኑ ማህበረሰባችንን አቅመ ደካሞችን፣ አረጋውያንን፣ የተቸገሩትን ለማገዝ የሚያስችሉ የተለያዩ ንቅናቄዎችና ስራዎች እየተከናወኑ ይገኛሉ። እነዚህ ስራዎች እየተሰሩ ያሉት በህብረተሰብ ተሳትፎ ነው። ሶ ህብረተሰቡ የራሱን በቁሳቁስ፣ በገንዘብ፣ በእውቀት አስፈላጊውን መዋጮ እያዋጣ እነዚህም ቤቶች እየገነባ በተለይም ደግሞ መንግስት በጀትን ሊደጉም የሚችሉ ስራዎች እየተሰሩ እንደሆነ ለማየት ችለናል። እዛ በተጨማሪ መንግስትም አስፈላጊውን ድጋፍ ያደርጋል። ይሄንን አጠናክሮ እያሰፉ መሄድ ይጠበቃል። እነዚህ አይነት ነገሮችን ከሰራን እንግዲህ በመንግስት በኩል ያሉ ክፍተቶችን ለመሙላት በተለይ ማህበራዊ ኢኮኖሚያዊ ችግሮችን ለማስተካከል ለመድፈን ስለሚያግዝ ይህንን እያሰፉ እያሳደጉ መሄድ ይጠበቃል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት በበጎ ፍቃድ አገልግሎቱ ህብረተሰቡና መንግስታዊ ያልሆኑ ድርጅቶች ጉልህ ተሳትፎ እያደረጉ ስለመሆናቸው ገልጸዋል። በ400 በዚህ ክረምት በበጎ ፍቃድ አገልግሎት እናሰራለን ብለን እየሄድን እስካሁን ባለው ደረጃ ከ130 በላይ በጥገና ከ159 በላይ ደግሞ በግንባታ እየተሰሩ ነው ያሉት። እነዚህ በተያዘላቸው ጊዜ የሚጠናቀቁ ነው የሚሆኑት። ምናልባት ለየት የሚያደርገው አሁን ባለው ደረጃ ትልቅ መነሳሳት ነው የተፈጠረው። በሁሉም ክፍለ ከተማ ህብረተሰቡም መንግስታዊ ያልሆኑ ድርጅቶች ተሳትፏቸው እየጨመረ የመጣበት ሁኔታ ነው ያለው። የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ በበኩላቸው የአዲስ ቤት ግንባታና ጥገና ስራዎች እስከፊታችን ነሐሴ 30 ለማጠናቀቅ ታቅዶ እየተሰራ ስለመሆኑ ተናግረዋል። እስከ ነሐሴ 30 ድረስ ነው ይሄንን እንሰራለን ብለን የያዝ ነው። ዛሬም እዚህ የተገናኘ ነው። ካሁን በፊት ከግንቦት ወደዚህ የተጀመሩ ቤቶችን አይተን መጥተናል። ከነሐሴ 30 ድረስ በጥገናም በአዲስ ቤት ግንባታም እቅዳችን ላይ እንደርሳለን፣ 100% እናሳካለን ብለን ነው እንግዲህ የያዝ ነው። ይሁን እንጂ አሚኮ በቅርቡ በሰራው ዘገባ እንዳመላከተው በክረምት በጎ ፍቃድ በደብረ ብርሃን ከተማ እየተሰሩ ያሉ የቤት ግንባታና ጥገና ስራዎች ላይ ፈጥኖ በማጠናቀቅ ለተጠቃሚዎቹ ከማስረከብ አኳያ ውስንነቶች ስለመኖራቸው ተመልክቷል። ከዚህም ጋር በተያያዘ የመዘግየቱ ምክንያት ምን እንደሆነ አቶ በድሉን ጠይቀናቸዋል። ጠንካራ ክትትል አላቸው። በቀበሌ የሚሰራባቸው ኮሚቴዎች ክትትል ያደርጋሉ፣ የፖለቲካ አመራሩ ክትትል ያደርጋል። በተመሳሳይ ከመምሪያ ጀምሮ ታች ያለው ከከተማ አስተዳደሩ ጀምሮ እስከ ታች ድረስ ክትትል እየተደረገበት እየሄደ ያለ ስለሆነ በያዝነው የጊዜ ገደብ እናጠናቀቃለን የሚል እምነት አለን። አንዳንዶቹ እዚህ በዝናብ መብዛት፣ በመንገዶች መበላሸት ማቴሪያል ለማስገባት ትንሽ የጊዜ መጓተት የታዩ አሉ። እነዛንም የማስተካከያ እርምጃና መፍትሄ እየወሰድን ስለሆነ እናጠናቃቸዋለን ብለን እናስባለን።